ያው እንደምታዩት ጋይሶች እንትን የትላንት ዊዝዶ ያረኩትን አግኝቸዋለሁ ወደ ፔፓሌ። ያው እንግዲህ ሊጂት መሆኑ ያስታውቃል። ጂ ሪዋርድ በጣም አሪፍ አፕሊኬሽን ነው። እንግዲህ እንድታምኑት ደግሞ ዊዝድሮውን ትላንትና ዊዝድሮ አድርጌ ዛሬ አግኝቸዋለሁ። ከአንድ ሰዓት በኋላ ነው የገባልኝ አካውንቱ። እንዳጋጣሚ ሆኖ ተኝቼ ስለነበረ ነው። ያው እንደምታዩት ከጂ ሪዋርድ ፔአውት አለህ ብሎ ኢሜይል መጥቶልኛል። ዲሲዲ ሚዲያ ሀስ ሴንት ዩ 0.26 ዶላር እያለኝ ነው። ስለዚህ አግኝቸዋለሁ እና ሊጂት የሆነ አፕሊኬሽን ነው ማለት እፈልጋለሁ። ቶሎ ብላችሁ ስራውን ሰርታችሁ ተከፈሉ ማለት እፈልጋለሁ። ጂ ሪዋርድ በኢትዮ ቴሌኮምም ይከፍላል። እንግዲህ እሱን ደግሞ ኔክስት የምናይ ይሆናል። ዛሬ እንዳጋጣሚ ሆኖ ቶሎ ብዬ እንድትጀምሩ ስለፈለግኩኝ ነው በፔፓል ፕሩፉን ይዤላችሁ የመጣሁት እና በኢትዮ ቴሌኮም ደግሞ እንዴት እንደሚከፍል ሰራ አድርጌ ካገኘው በኋላ ቪዲዮ ምሰራላችሁ ይሆናል። ያው እንግዲህ እንትን ላይ ስልኬ ላይ እንደምታዩት ጂ ሪዋርድ ይህንን ይመስላል። በምስል እንደምታዩት ከታች የምታዩት ከአፕሊኬሽን ሊስቶች ውስጥ ጂ ሪዋርድ የሚለው ነው አፕሊኬሽኑ። እሱን ከፕሌይ ስቶር ሄዳችሁ ማውረድ ነው። ጂ ሪዋርድ ብላችሁ ታይፕ ካረጋችሁ በኋላ ዳውንሎድ ማድረግ ነው። እንግዲህ እሱን ለእናንተ ልተወው፣ ያው ቀላል ነገር ስለሆነ ካረጋችሁ በኋላ ኦፕን በሉት። እኔ ኦልሬዲ ኢንስቶል ስላደረግኩት ኦፕን ብየዋለሁ። እንግዲህ መጀመሪያ የሚመጣው ጉግል ኢሜይል አድሬሳችሁ ተጠቅማችሁ ሳይኒን አድርጉ ይላል። እናንተም እንደዛ አድርጋችሁ ግቡ። የኢትዮጵያን ባንዲራን ታያላችሁ፣ እሱን ዲቴክት ስለሚያደርገው ነው። ከዛ በመቀጠል ቀጥታ ወዴት መሄድ አለባችሁ መሰላችሁ? ወደ ሪዋርድ ስም ወደሚለው ትሄዱና 500 ፖይንቱን ለማግኘት የግድ ወደዛ ገብተን የኔን ኢንቪቴሽን ኮዱን ስክሪኑ ላይ እንደምታዩት ካፒታል ኤል ካፒታል ዜድ 2 ካፒታል ዩ 8 ከዛ ኪው የሚለውን ኢንቪቴሽን ኮድ ካስገባችሁ ዳይሬክት 500 ኮይን ይሰጣችኋል። ይህንን 500 ኮይን ፍሪ ስለምታገኙት ኢንቪቴሽን ኮድ ብታስገቡ ተመራጭ ነው ብዬ አስባለሁ። እና ወደ ሪዋርድ ወደሚለው እንሄድና ስክሮል ዳውን እናደርጋለን። ወደ ታች ከወረድን በኋላ እንደምታዩት የእኔ ዲስፕሌይ ሆኗል። ሪፈራል የሚለው የኔ ዲስፕሌይ ሆኗል። ከሱ አለፍ ብላችሁ ወደ ታች ትሄዱና የሆነች ባዶ ቦታ አለች። ሪዋርዱን ለማግኘት እቺን ኤል ዜድ የምትለዋን የኔን እናንተ ላይ ታስገባላችሁ ማለት ነው። እሱን ካስገባችሁ በኋላ ሰብሚት ማለት ነው። ከዛ ሴቭ ይሏል ወይ ሴክሰስ ይላችኋል። ከዛ 500ን ያስገባላችኋል ማለት ነው። 500 ፖይንት ኦኬ። አሁን ደግሞ ከ500 ፖይንት በኋላ እንዴት ሌሎችን ፖይንቶችን መሰብሰብ እንችላለን የሚለውን እናያለን። ምክንያቱም በፔፓል እንኳን 0.2 ዶላርን ለማውጣት የግድ 3000 ሳንቲም ያስፈልጋቸዋል። 1 ዶላር ደግሞ ወደ 10000 ዶላር ማን ነው 10000 ፖይንት ያስፈልጋቸዋል። ስለዚህ በሺ የሚገኙትን ፖይንቶች እንዴት ማግኘት እንችላለን ወደሚለው እንሄዳለን። ወደ መጀመሪያው ስንሄድ ወደ የመጀመሪያው ፔጅ ላይ ስንገባ ፈርስ ላይ የተለያዩ እንትኖች አሉ። ለምሳሌ ቪዲዮ በማየት ሊሆን ይችላል። ቪዲዮ በማየት 50 ፖይንት ማግኘት እንችላለን። እስኪ አንድ ቪዲዮ እኔና አንድ ሁለት ቪዲዮ እኔና እስኪ ምን ያህል እንደምናገኝ እናያለን። የመጀመሪያው ቪዲዮ ይህን ይመስላል። ኦኬ፣ ሌላ ቪዲዮ እያየን ነው። እስኪ አሁን ሌላ ቪዲዮ ለማየት እንሞክርና እሺ፣ ሁለተኛ ቪዲዮ እናያለን። ኦኬ እሺ፣ ሁለተኛውን ቪዲዮ ጨርሰናል። እንግዲህ ቪዲዮን በካማ በማየት ይኸው 312 ሆኗል። እንትናችንን ካያችሁት 312 ሆኗል ፖይንታችን ማለትም ኮይናችን ጨምሯል።
ሌላው ደግሞ እንደዚህ ፋይበር የሚባል እንትኖች አሉ፣ ዌብሳይቶች አሉ። እዛ ላይ እየገባችሁ ጌም ምናም መጫወት ነው። ለምሳሌ ፋይበር ላይ ብገባ አሁን የፋይበር ኮንቴንቶችን ማየት እንችላለን። ማለትም ፋይበር የሚሰጣቸውን ሰርቪሶች ማየት እንችላለን። ማለትም ብዙ ነገሮች አሉ። ጌም መጫን ሊሆን ይችላል፣ ጌም መጫወት ሊሆን ይችላል። እንትኖችም አሉ፣ እንደዚህ ኩዊዞች አሉ። ኩዊዞቹን እየገባችሁ ጉግል ላይ ሰርች አድርጋችሁ እንትን አንሰራቸውን ማግኘት ትችላላችሁ። እያስተያያችሁ መስራት ነው፣ ቀላል ነገር ነው። የሚገርማችሁ እዚህ ላይ ብቻ በመስራት 3000 እና 2000 ሊከፈላችሁ ይችላል። እኔ አንድ ሁለት ስራዎችን ሰራ አድርጌ ፖይንቶችን ለመጨመር ሞክራለሁ። ከዚህ በመውጣት ደግሞ ሌላ እንትኖችን ማለት ሳንቲሞች የምታገኙባቸውን መንገዶች እናያለን። ከፋይበር ሌላ ብዙ አሉ፣ እየገባችሁ ማየት ነው። ሰርቬዎች አሉ። ሰርቬዎቹ እስካሁን እኔ አንድም አላጋጠመኝም። ያው እንደምታውቁት ኢትዮጵያ ብዙም ሰርቬ ላይ ማለት ያው ካምፓኒዎች እዚህ መጥተው ሰርቬ የሚሰሩበትም እድል የለም መሰለኝ፣ አይ ቲንክ በሀገራችን እና ብዙ ሰርቬዎች የሉም። ስለዚህ ሰርቬውን አትሞክሩት። ያው ብዙ ኖ ኦፈር ነው የሚለው። ስለዚህ ተውትና እዚህ ላይ ያሉትን ግን ጌሞችና ኪዊዞችን ከፋይበር ሌላ ሌሎችም አሉ። ለምሳሌ ኦፈር ቶሮ ምናም እየገባችሁ ማየት ነው። እዛ ላይ ሰርታችሁ ፖይንታችሁን ማሳደግ ነው። በቃ አለቀ። ብቻ ፈጣን መሆን ነው። እና ሌላ እንደነገርኳችሁ ከሆነ ፖይንቶች የምናገኝበት አንድ ኢንቪቴሽን ኮድ 500 ይሰጣችኋል፣ ስትመዘገቡ ማለት ነው። ሁለተኛ ደግሞ ሰዎችን በመጋበዝ 5500 መሰብሰብ ትችላላችሁ። ሶስተኛው ደግሞ ያው እንዳልኳችሁ እንደ ፋይበር አይነቶችና እንደ ሌሎች እዚህ ላይ እንዳሉት ሰርቪሶች እየገባችሁ ጌምና ኩዊዞችን በመጠቀም በመስራት ማለት ነው ይከፍላችኋል። ሌላኛው ደግሞ ቪዲዮ በማየት ነው። ቪዲዮ በማየት አይ ቲንክ 50 ፖይንት መሰለኝ የሚሰጣው ካልተሳሳትኩ። ቪዲዮዎችን እያያችሁ ደግሞ መስራት ትችላላችሁ ማለት ነው። ሞ የረሳሁት እዚህ ላይ ኮይን የሚለው ላይ ገብታችሁ ጌሞችን ለሶስት ቀን የቀኑ ይህን ያህል ደቂቃ እየተጠቀማችሁ ምናምን በሚል ፖይንቶች እንድታገኙ ይነግራችኋል። አሁን ለምሳሌ 400 ምናምን ይህንን ጌም ስልኬ ላይ አስቀምጬ በቀን ውስጥ ለሶስት ደቂቃ ከፍቼ ለሶስት ቀን ማስቀመጥ አለብኝ ስልኬ ላይ። ከዛ ያንን 480 ምናምን አይ ቲንክ 400 ምናምን ፖይንት ይሰጠኛል ማለት ነው። እንደዚህ እያረጋችሁ መስራት ትችላላችሁ። አምስተኛው ሜተድ ይሄ ሊሆን ይችላል ማለት ነው። አሁን ዊዝድሮ እንዴት ማድረግ እንደምችል እናያለን። ኦኬ፣ ዊዝድሮ የምናደርገው እንግዲህ ሶስት አማራጮች አሉን። አንዱ ፔፓል ሲሆን ሁለተኛው ጊፍት ካርድ ነው። ሶስተኛው ደግሞ በኢትዮ ቴሌኮም በስልካችሁ እንዲገባላችሁ ማድረግ ትችላላችሁ። እኔ ዛሬ ማሳያችሁ ፔፓል ፕሩፍ ነው። ለምን መሰላችሁ? ኢትዮ ቴሌኮም ዊዝድሮ ለማድረግ ሳንቲሙ ይሄ ኮይን የምንሰበስበው ካይም ኮይን ማለት ነው ብዙ ስለሆነ ነው፣ ብዙ ነው የሚያስፈልገን። በፔፓል ግን 3000 ሊያስወጣን ይችላል። ማለትም ሚኒመም ዊዝድሮ ትሬሽሆልዱ 0.2 ስለሆነ ማውጣት እንችላለን። እሱን አሳያችኋለሁ። ጊፍት ካርዱ ደግሞ ኢትዮጵያ ውስጥ እኔ እንጃ አብዛኛው ጊዜ እኔ የሚያጋጠመኝ አይሰራም ስለሆነ በኢሜይል ነው የሚላከው ጊፍት ካርድ። ቴንጎ ጊፍት ካርድ ይታየኛል፣ ግን እሱን ዘለዋለሁ። በስልክ ለማውጣት ይህንን አፕሩቫል አግሪመንት ኦኬ ማለት አለብን። ኦኬ ካልነው በኋላ ስልካችንን አስገብተን ኮይኑ የሚበቃ ከሆነ በኢትዮ ቴሌኮም በስልካችን ይላክልናል ማለት ነው። እኔ ግን ዛሬ የማሳያችሁ ፔፓል ዊዝድሮ ፕሩፍ ነው። ፕሩፍን እንግዲህ መጀመሪያ ስንገባ ቪዲዮ ላይ በካፕሽን መልክ አሳይቻችኋለሁ። ሰጥቶኛል ፕሩፉን እንግዲህ አረጋግጫለሁ። ስለዚህ 0.2ን ዊዝድሮ ብየዋለሁ። እዚህ ላይ ኢሜል አድሬሳችሁን የፔፓል ኢሜል አድሬሳችሁን አስገብታችሁ አግሪ የምትሏን በተን በመጫን ዊዝድሮ ማድረግ ትችላላችሁ ማለት ነው። 60 ደቂቃ በኋላ እንግዲህ እንትናችሁ ማየት ትችላላችሁ ማለት ነው። በኢሜይል ከ60 ደቂቃ ማለት ከአንድ ሰዓት በኋላ ያው እንትኑን ዊዝድሮ ያደረጋችሁ ሳንቲም ይገባላችኋል። እኔ ገብቶልኛል። ስለዚህ ዌብሳይቱ ማለትም አፑ በጣም ትክክለኛና ታማኝ ስለሆኑ እንድትጠቀሙ እጋብዛችኋለሁ። በጣም አሪፍ ነው እና ተጠቀሙ ትላለው። የዛሬው ቪዲዮ ይህንን ይመስላል። ይህ ቻናል አዲስ ስለሆነ ፕሊዝ ሰብስክራይብ በማድረግ ይተባበሩን። እንደዚህ አይነት የመሳሰሉትን ቪዲዮዎች በመልቀቅ አብረን እንጠቀማለን ብዬ አስባለሁ። ስለዚህ ላይክ እና የቤል አይካኑን በመንካት ደግሞ እንደዚህ የመሳሰሉ ቪዲዮዎችን ቶሎ እንዲመጡና ኖቲፋይ ለመሆን በመንካት ይተባበሩን። ሰብስክራይብ ግን
በጣም ያስፈልገናልና ፕሊስ ተባበሩን እላለሁ። አመሰግናለሁ። መልካም ጊዜ። ሌላ ጊዜ እንገናኛለን። ቻው።